መዝሙረ ዳዊት መዝሙር 148 እስከ 149 ሃሌሉያ እግዚአብሔርን ከሰማያት አመስግኑት በአርያም አመስግኑት መላእክት ሁሉ አመስግኑት ሰራዊት ሁሉ አመስግኑት ፀሐይና ጨረቃ አመስግኑት ከዋክብትና ብርሃን ሁሉ አመስግኑት ሰማያት አመስግኑት የሰማያት በላይም ውሃ እርሱ ብሏልና ሆኑ እርሱ ማዟልና ተፈጠሩ የእግዚአብሔርን ስም ያመስግኑት ለዘላለም ዓለም አቆማቸው ትእዛዝን ሰጠ አያልፉም እባቦች ጥልቆችም ሁሉ እግዚአብሔርን ከምድር አመስግኑት እሳትና በረዶ አመዳይና ውርጭ ቃሉን የሚያደርግ አውሎ ነፋስም ተራሮች ኮረብቶችም ሁሉ የሚያፈራም ዛፍ ዝግባም ሁሉ አራዊትም እንስሳትም ሁሉ ተንቀሳቃሾችም የሚበሩ ወፎችም የምድር ነገስታት አሕዛብም ሁሉ አለቆች የምድርም ፈራጆች ሁሉ ጎልማሶችና ቆነጃጅቶች ሽማግሌዎችና ልጆች የእግዚአብሔርን ስም ያመስግኑ ስሙ ብቻውን ከፍ ብሏልና ምስጋናውን በሰማይና በምድር ላይ ነው የሕዝቡንም ቀንድ ከፍ ያደርጋል የቅዱሳንንም ሁሉ ምስጋና ወደ እርሱ ለቀረበ ለእስራኤል ልጆች ሕዝብ ከፍ ያደርጋል ሃሌሉያ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ዛሬም ዘወትርም እስከ ዘላለሙ ድረስ መዝሙር 149 ሃሌሉያ ለእግዚአብሔር አዲሱን ቅኔ ተቀኙለት ምስጋናው በቅዱሳኑ ጉባኤ ነው እስራኤል በፈጣሪው ደስ ይበለው የጽዮንም ልጆች በንጉሳቸው ሐሴትን ያድርጉ ስሙን በዘፈን ያመስግኑ በከበሮና በመሰንቆም ይዘምሩለት እግዚአብሔር በሕዝቡ ተደስቷልና የዋሃንንም በማዳኑ ከፍ ያደርጋልና ቅዱሳን በክብር ይመካሉ በመንጣፋቸውም ላይ ሐሴትን ያደርጋሉ የእግዚአብሔር ምስጋና በጉሮሯቸው ነው ሁለት አፍ ያለውም ሰይፍ በእጃቸው ነው በአሕዛብ ላይ በቀልን በሰዎች መካከል ቅጣትን ያደርጉ ዘንድ ንጉሶቻቸውን በሰንሰለት አለቆቻቸውንም በእግር ብረት ያስሩ ዘንድ የተጻፈውን ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ ይህች ክብር ናት ሃሌሉያ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ዛሬም ዘወትርም እስከ ዘላለሙ ድረስ አሜን መዝሙር 150 ሃሌሉያ እግዚአብሔርን በመቅደሱ አመስግኑት በኃይሉ ጠፈር አመስግኑት በችሎቱ አመስግኑት በታላቅነቱ ብዛት አመስግኑት በመለከት ድምጽ አመስግኑት በበገናና በመሰንቆ አመስግኑት በከበሮና በዘፈን አመስግኑት በአውታርና በእምቢልታ አመስግኑት ድምጹ መልካም በሆነ ጸናጽል አመስግኑት እልልታ ባለው ጸናጽል አመስግኑት እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ሃሌሉያ ምስጋና ይገባል ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን